መልካም ዜና ለቅዱሳን በሙሉ መጋቢት 8 2012 ማክሰኞ ሙሉ ቀን በተለያየ በሽታና ደዌ ለምትሰቃዩ ቅዱሳን የሚጸለይበት ልዩ ጊዜ። በዚህ ዕለት እግዚአብሔር አምላክ ለምድራችን ቀብቶ ያስነሳው የእግዚአብሔር ሰው ነቢይ ደረሰ ላቀው ለእያንዳንዱ በበሽታና በተለያየ ንስራት ውስጥ ለሚሰቃዩ ቅዱሳን የሚጸልይበት ልዩ ጊዜ ነው። በዚህ ዕለት ሁላችሁም ወደዚህ ወደ ተቀበለው እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በመገኘት ካላችሁበት በሽታ እንዲሁም ምስራት እንድትፈቱ በጌታ ፍቅር ሁላችሁም ተጋብዛችኋል።